ሰላም ሰላም ሰላም፣ ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ማሳያችሁ ምንድን ነው? አስገራሚ ቦታዎችን ነው ማሳያችሁ። በጣም ወሳኝ ሆኖ ልትጠቀሙባቸው የምችሏቸው አስፈላጊ ነገሮች ነው ማሳያችሁ። እሺ፣ አሁን ቀጥታ ወደ ቴሌግራማችን እንገባለን። ቴሌግራም ላይ እንገባና እዚህ ጋር ሰርች ላይ ምን ብለን እንጽፋለን? ቢንግ ልክ ነኝ እንደምጽፈው ትጽፋላችሁ። እንደዚህ ብለን እንጽፋለን፣ ቢንግ ኢሜጅ ሰርች። እንደዚህ ልክ ብላችሁ ስትጽፉ እዚህ ጋር መጀመሪያ ጋር የምታገኙት እሷን አንድ ጊዜ ክሊክ ታደርጋላችሁ። እንደዚህ ክሊክ አደረጋችሁ፣ ከዛ ይህ ከመጣላችሁ በኋላ እዚህ ጋር ሪስቶር እችን ትነካላችሁ። ከዛ በመቀጠል አሁን ምን ለማየት ነው የፈለጋችሁት ኢሜጅ እናንተ ትመርጣላችሁ። ማየት የምትፈልገው አሁን ስለ ኢትዮጵያ ከሆነ ወይም ታዋቂ ሰው ከሆነ ምናምን፣ ምንድነው መጀመሪያ ልክ ስትጀምሩት አት ብላችሁ ከዛ እዚ ጋ አት ብላችሁ ቢንግ ነው የምትሉት። ከዛ ቀጥሎ ነው እናንተ ማየት የምትፈልጉትን ነገሮች አሁን ማግኘት የምትፈልጉ ኢትዮጵያ ብላችሁ ሰርች ብታደርጉ ለምሳሌ ሰርች ብታደርጉ እንደዚህ ስለ ኢትዮጵያ ይመጣላችኋል። እንደዚህ በጣም የሚያማምሩ እንደዚህ ኢሜጆች ይመጣላችኋል። እና ከዚህ ውስጥ እናንተ የፈለጋችሁት መርጣችሁ ሴቭ ማድረግ ትችላላችሁ። አሁን ለምሳሌ ይህን መረጥኩ ልበል፣ ይህን መረጥኩ። ከዛ ምን አድርገዋለሁ? እዚህ ጋ የራይት ምልክቷን ነው የምጫናት። ከዛ የራይት ምልክቷን ከተጫንኩ በኋላ በቃ ይህንን ትጫኑና እዚህ ጋ ሴቭ ጋላሪ ትሉታላችሁ ማለት ነው። ጋላሪያችሁ ላይ ይቀመጣል ኢሜጅ ማለት ነው። እንደዚህ በቀላሉ ኢሜጅ ታገኛላችሁ። ሌላ ደግሞ በመቀጠል ምንድንሆንም ታዋቂ ሰው ለምሳሌ ቴዲ አፍሮ ብንል ምሽ እንደዚህ ሰርች ብናደርግ ያው ቴዲ አፍሮ ኢሜጆች ይወጣልናል ማለት ነው። ኢሜጆች ይወጣልናል እና የምንፈልገውን ኢሜጆች ለማግኘት በእንደዚህ ማውጣት ትችላላችሁ። በጣም በቀላሉ ማለት ነው ኢሜጆችን ማውጣት ትችላላችሁ። ከዛ እንደዚህ እያደረጋችሁ እናንተ የምትፈልጉትን እዚህ ጋር ኢሜጅ ሴቭ ታደርጋላችሁ ማለት ነው። የምትፈልጉትን ኢሜጅ በቀላሉ ምንም እንትን ሳታደርጉ ሴቭ ማድረግ ትችላላችሁ። ይሄኛው አንደኛው ቦት ነው ማለት ነው። ቀጣዩ ደግሞ ቦት ምንድነው ማሳያችሁ? አሁን ይሄኛውን እሺ ልደልተውና ቀጣይ ቦት ደግሞ ላሳያችሁ። ቀጣይ ቦት አሁን ምንድነው እዚህ ጋር ደግሞ ቮይሲ። እሺ ይሄኛው ምንድነው የሚያደርግልን? ይህ ቮይሲ ደግሞ እኛ በቮይስ ያወራነውን ወደ ጽሁፍ ይቀይርልናል። በቮይስ ያወራነው ወደ ጽሁፍ ይቀይርልናል። እና ቮይሲ ብላችሁ ሰርች ስታደርጉ እዚህ የመጀመሪያ ይመጣላችኋል። ይሄኛው እዚህ ጋር የመጀመሪያ ይመጣላችሁ፣ ክሊክ ታደርጋላችሁ። ከዛ ልክ እንደዚህ ክሊክ ካደረጋችሁ በኋላ ይሄኛው እንደዚህ ስታርት ታደርጉታላችሁ። አሁን እዚህ ጋር አገር ትመርጣላችሁ። አሁን ለምሳሌ እንግሊሽ ልበለው ነኝ። ከዛ በመቀጠል ምንድነው የምታደርጉት? በመቀጠል አሁን ምንድነው የምታደርጉት? እዚህ ጋር ቮይስ አሁን ለምሳሌ በእንግሊዝኛ እዚህ ጋር ላውራና አሁን አያችሁ አይ ቶልድ ዩ ብሎ ጻፈ። እንደዚህ በእንግሊዝኛ እናንተ የጻፋችሁ እዚህ ጋር አሁን ቋንቋ ይመርጣችኋል ብያችኋል። አሁን እንግሊዝኛ እኔ ስለመረጥኩ ነው። አሁን እዚህ ጋር ክሊር አልሆንለትም። ኦኬ እዚህ ጋ እሺ፣ ያ አያችሁታል። በቃ ክሊር ሲሆንለት ይጽፈዋል ጽሁፉ ማለት ነው። ክሊር ሲሆንለት እንደዚህ ይጽፈዋል ማለት ነው። እና እናንተ እንደሚመቻችሁ የምትፈልጉትን እዚህ ጋር በጽሁፍ
ያወጣላቸዋል ማለት ነው። እነዚህ አስገራሚ ቦታዎችን በእንደዚህ መልኩ መጠቀም ትችላላችሁ። በጣም አሪፍ ነው። ሁላችሁም ተጠቀሟቸው። እኔ የወደድኳቸው ናቸው። እነዚህ ቦታዎች ይጠቅሟቸዋል እና አረ ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉ። ለቻናል አዲስ የሆናችሁ ደግሞ ሰብስክራይብ እያደረጋችሁ እዚህ ቻናል ላይ የተለያዩ ስራዎችን አመጣላችኋለሁ። እንድሰራላችሁ የምትፈልጉትም ነገር ካለ በኮሜንት ላይ ጻፉልኝ፣ እሰራላችኋለሁ። ኦንላይን ስራዎችን እሰራላችኋለሁ፣ ስለ አፕሊኬሽንም እሰራላችኋለሁ። እናንተ እንድሰራላችሁ በተጨማሪ የምትፈልጉት ነገር ካለ ኮሜንት ላይ አስቀምጡልኝ። ለዛሬ ይህንን ነው ይዤላችሁ የመጣሁት። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።